ከኤፕለፕሲ ወይንም ከሚጥል ህመም ጋር ተያይዞ በህብረተሰቡ ውስጥ ብዙ ሊቀረፉ የሚገቡ የተሳሳቱ አመለካከቶች መኖራቸውን የማህበረሰብ ጤና ስፔሻሊስትና የኬሪፕለፕሲ ኢትዮጵያ መስራችና ዋና ዳይሬክተር ወይዘሮ እናት የእውነቱ ይናገራሉ። ወይዘሮ እናት የሚጥል ህመም መንስኤ በአብዛኛው በውል እንደማይታወቅ ገልጸው በህክምና የተደረሰባቸው አጋላጭ ምክንያቶች መኖራቸውን ግን ያስረዳሉ። እንግዲህ የሚጥል ህመም 70% መንስኤዎቹ አይታወቁም። ግን የሚታወቀው ምንድነው? አንደኛ በአንጎላችን ውስጥ ተፈጥሯዊ የሆነ የአእምሮ እክል ሲኖር ነው። ለምሳሌ እንደ ቲዩመር ነገር፣ በተለያየ አደጋ ደግሞ በጭንቅላት ላይ ጉዳት ሲደርስ ነው። በተለይ በልጆች ላይ ኢንፌክሽን እና ትኩሳት ሲኖር እሱም አንድ የሚያመጣ መንስኤ ሆኖ የሚቆጠር ነው። ሌላ ደግሞ በተራዘመና አስቸጋሪ ምጥ ውስጥ ጽንሱ ሲያልፍ ነው የሚያጋጥም የኦክሲጅን እጥረት ሲኖር ነው። ከፔፕሲ ኢትዮጵያ አላማ አድርጎ የተነሳው ስለሚጥል ህመም በህብረተሰብ ውስጥ ያለውን አናሳ እውቀት በማስተማር ግንዛቤን እንዲያገኝና የሚጥል ህመም ህክምና ያለው ህመም እንደሆነ በህክምና ደግሞ ተቆጣጥረውት ወይም ድነው እንደ ማንም ሰው ስኬታማ የሆነ ኑሮን ህይወትን መኖር እንደሚችሉ ነው የምናስተምረው። ይሄ ድርጅት ከተመሰረተ 5 ዓመት ሆኗል። የተለያዩ ስራዎችን እንሰራለን። በአንደኝነት የታማሚውን እና ቤተሰቦችን የመደገፍ ስራ ነው። በህብረተሰቡ ደረጃ ደግሞ ግንዛቤን ለማስጨበጥ በጤና ጣቢያ ላይ እንሰራለን፣ እናስተምራለን። ከሆስፒታሎችም ጋር እንደዚሁ አንድ ላይ ሆነን እናስተምራለን። በመዲናችን አዲስ አበባ የሚጥል ህመም ያለባቸው ሰዎችን መንገድ ላይ ወድቀው መመልከት የተለመደ ነው። ማህበረሰቡም ታማሚውን ከቦ መመልከት ባሻገር ክብሪት ጭሮ ጭሱን የማሸተት፣ ውሃና ሌሎች መጠጦችን የማጠጣት ትክክል ያልሆኑ እርዳታዎችን ሲተገብር ይስተዋላል። እኚህ ነገሮች ስህተት መሆናቸውንና የሚጥል በሽታ ላለበት ሰው መደረግ ስላለበት የመጀመሪያ ደረጃ የህክምና እርዳታ ወይዘሮ እናት ያብራራሉ። ሰዎች ወድቀው ስናገኝ በመንገድም ሆነ በስራ ቦታችንም ቢሆን ምንድነው ማድረግ ያለብን የሚለውን ስናይ አንደኛ መረጋጋት ነው። በእርግጥ የሚጥል ህመም አክቹሊ ሰው እየታመመ ስታየው በጣም ያስፈራል፣ አስደንጋጭ ነው። ስለዚህ መረጋጋት ነው። ጭንቅላትን ስር ወዲያውኑ ለስላሳ ነገር ማድረግ፣ ጃኬትም ይሁን ሹራብም ይሁን አጠገባችን ያለውን ማለት እየመታው ለተባሰ ችግር እንዳይጋለጥ ማለት ነው። ከዛ በኋላ ያ ሰው እስከሚነቃ መጠበቅ ነው። ብዙም ጊዜ 1 ደቂቃ ያቺ የእንቅጥቅጧ ጊዜ 1 ደቂቃ እስከ 2 ደቂቃ ብትሆን ነው። እንቅጥቅጦ ሲያቆም ያንን ሰው ወደ ጎን አስተኝተን እግሩን ዘርግተን ማለት በደንብ መተንፈስ እንዲችል አድርገን እስኪነቃ መጠበቅ ነው። አንዴ አሞት እንደገና እየተመላለሰ ካመመው አምቡላንስ መጥራት ይኖርብናል። አለበለዚያ ግን ሰውነቱ ካልተጎዳ ከነቃ አምቡላንስ መጥራት አያስፈልገንም። ሲነቃ ደግሞ ብዙም ጊዜ የመደናገጥ ነገር የሆነው ስለማያስታውስ ማለት ነው ነው ያ ስላለ ያንን ሰው ማረጋጋትና አስፈላጊውን ድጋፍ ማድረግ ብቻ ነው የሚጠበቅብን ማለት ነው። ክብሪት በጭራሽ መደረግ የሌለበት ነው። ብዙ ታማሚዎች እኛ ጋር ሲመጡ አፍንጫቸው እየቆሰለ ጺማቸው ሁሉ የተቃጠለ ሰው አጋጥሞናል። ክብሪት በጭራሽ አያነቃም፣ ለተባሰ ችግር ነው እንደውም የሚያጋልጠው ማለት ነው። በሚጥል ህመም የወደቀን ሰው ምግብም ፈሳሽም ወዲያውኑ መሰጠት የሌለበት ነገር ነው። ሰውነቱ ተመልሶ ወደ መረጋጋት ይሄ የጡንቻዎቹ ተመልሰው መረጋጋት ላይ መድረስ አለበት፣ የሚጠጣም የሚበላም ለመውሰድ። ስለዚህ በጭራሽ መውሰድ የለበትም፣ መሰጠት የለበትም ማለት ነው። የኮሮና ቫይረስ ወረርሽኝ በሀገራችን ከመከሰቱ ጋር ተያይዞ ሰዎች አስገዳጅ ምክንያት ካላጋጠማቸው በስተቀር ከቤታቸው እንዳይወጡ፣ አካላዊ ርቀታቸውን እንዲጠብቁና ከሰዎች ጋር እንዳይነካኩ በመንግስትና በጤና ባለሙያዎች መመሪያ መተላለፉ ይታወቃል። የኢፕለፕሲ ታማሚዎች የሚወስዷቸው መድኃኒቶች የማይቋረጡ ከመሆናቸው ጋር ተያይዞ ከመድኃኒት አቅርቦት እንዲሁም ህብረተሰቡ በእርዳታ ወቅት ሊያደርገው ስለሚገባው ጥንቃቄ የኬር ኢፕለፕሲ ኢትዮጵያ በጎ አድራጎት ድርጅት መስራች ወይዘሮ እናት የእውነቱ ይህን ብለዋል። እርግጥ ኮቪድ-19 ትልቅ በዓለም የመጣ ችግር ነው። ግን ምንድነው ትኩረታችን በጣም ወደ ኮቪድ-19 ሄዶ በሌላ ጤናዎች ክሮኒክ የሆኑ ጤናዎች ለምሳሌ እንደ ነርቭ እንደ ኤፕለፕሲ ያሉ የአእምሮ ጤና የሆኑት ነገሮች እየተረሱ ነው። አሁን ለምሳሌ
መድኃኒት በከተማ ማግኘት በጣም ችግር ሆኗል። እየገባ አይደለም። የሚጥል ህመም መድኃኒት ደግሞ የምታቋርጠው መድኃኒት አይደለም። ታማሚዎች እየደወሉ መድኃኒት አቅርቦት የለም፣ መድኃኒቱ እየገባ አይደለም። በሁለተኛ ደረጃ ደግሞ የአቅም ጉዳይ ነው። አሁን ብዙ ሰው ስራውን እየተወ ነው። የኤፕለፕሲ ታማሚዎች በአብዛኛው ስራ የሚሰሩ አይደሉም። ከአመለካከት አንጻር የኤፕለፕሲ ታማሚ ብዙን ጊዜ የሚቀጠር የለም። የሚሰሩ ካሉ ደግሞ የቀን ስራን ነው የሚሰሩት። አሁን ያ ስራ ሲጠፋ ተደጋግሞ የሚጠየቀውና የሚመጣው ችግር አቅም የለንም ለመግዛት፣ መድኃኒቱን ካለ ለመግዛት አቅም የለም። ድሮም በሚጥል ህመም የወደቀን ሰው የሚረዳና የሚያነሳ ሰው በጣም አናሳ ነው ቁጥሩ። አሁን ደግሞ አትነካኩ ይሄ የዲስታንስ የሚለው ነገር ትምህርት እየተማርን የወደቀን ሰው ለማንሳት የሰው ፈቃደኝነት ይበልጥ አናሳ ነው ማለት ነው። ስለዚህ ይህንን ፕሮቴክት ማድረግ የምንችለው አንደኛ ታማሚዎቹ እንዳይወጡ በማድረግ ነው። ከወጡ ግን በሚቻለው ጓንትም ሆነ የሆነ ነገር አድርገን ሰብአዊነት ነው እና መርዳት ነው። ያ ሰው ህይወቱን ሊያጣ ይችላል። በዚህ በሲጀር ወይ በማይሆን በኩል ተኝቶ መተንፈሻው ተዘግቶ ሊሆን ይችላል። እንደ ሰው ራሳችንን ጠብቀን መደረግ ያለበትን ጥንቃቄ አድርገን የወደቀን ሰው መርዳት እንደ ሰብአዊነት ይጠበቅብናል ብዬ አምናለሁኝ። ይህን አስቸጋሪ ጊዜ በጋራ ለማለፍ ሁሉም ሰው ራሱን ጠብቆ ሌሎችን በማገዝ የድርሻውን ሊወጣ ይገባል።